ዳሉ ቻይንኛን በቀላሉ ንግግር ምዕራፍ 8 ቅደም ተከተልን እንዴት እንደምንገልጽ ቲኢ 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 ትርጉም አንደኛ ዲአር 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 ትርጉም ሁለተኛ ዲሳን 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 ትርጉም ሶስተኛ ዲስ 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 ትርጉም አራተኛ ዲኡ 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 ትርጉም አምስተኛ ዲሊዮ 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 ትርጉም ስድስተኛ በአማርኛ ቋንቋ ቀደም ተከተል ያላቸውን ነገሮች አንደኛ ሁለተኛ ሶስተኛ እያለን እንገልጻለን ይህ አገላለጽ በቻይንኛ በጣም ቀላል ነው ከቁጥሩ በፊት ዲ የምትለዋን ካራክተር ብቻ ነው መጨመር ያለብን ስለዚህ 10ኛ ለማለት ከፈለግን ዲ10 እንላለን ማለት ነው ዲ10 እንላለን